ተዋናይ አበበ ተምትም ባካቹ ሞራል ስጡልን ተዋናይ አበበ ተምትም ተዋናይ አበበ ተምትም ተዋናይ አበበ ተምትም እናመሰግናለን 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 ተዋናይ አበበ ተምትም በዘጠነኛው ሺ ሲትኮም ድራማ ላይ ለየት ባለ ጥበባዊ ይዘት ወደ እናንተ እየደረሰ የሚገኝ የጥበብ አባት ነው ተዋናይ አበበ ተምትም ከልብ እናመሰግናለን ከልብ እናመሰግናለን እናመሰግናለን ሞራል እየሰጣችሁልን ክቡራትና ክቡራን የአብሮት ኢንተርቴንመንት የዘጠነኛው ሺ ልዩ ተሸላሚዎች